ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን በሰላም ቆያችሁኝ ዛሬ ይዤላችሁ የመጣሁት በጣም አጭር ቪዲዮናት ማስተዋቂያ ነው ምጣድ ላላችሁና አንስ ያለ የተለያየ ይሄ የክሬፕ መጋገሪያ የሚሆን የመጥበሻ ብዙ ጊዜ ሱ ገበያ ላይ ታገኛላችሁና ክዳኑ ግን አይገኝም በምንፈልገው ሳይዝ ይሄ በትዕዛዝ ተሰርቶ የመጣ ነው ክዳን ለምትፈልጉ ሰዎች መግዛት ለምትፈልጉ ሰዎች ሙሉ መረጃውን ቪዲዮውን መጨረሻ ድረስ በመከታተል ታገኛላችሁ አብራችሁን ቆዩ እሺ ተመልሼ መጥቻለሁ ይሄ ቀድም እንደገለጽኩት ብዙ ጊዜ በመጥበሻ እንጀራ ለምትጋግሩ ሰዎች በተለያየ ሳይዝ መጥበሻው ይገኛል አማዞን ላይም የፈለጋችሁበት ቦታ ማለት ነውና ግን ክዳኑን በፈለግነው ሳይዝ በቀላሉ አይገኝምና ይሄንን በትዕዛዝ አሰርቼ አምጥቼላችኋለሁ የተሰራበት ማቴሪያሉ ስቴንለስ ስቲል ነው ይሄ እጁ ደግሞ እንደምታዩት ሙቀት ይችላል እና አያቃጥልም አይግልም ችግር የለውም ፕላስቲክም ባይሆን ማለት ነው እና እዚህ ጋር እንደምታዩት በፊት የምጣድ ማስተዋቂያ ላይ ምጣድ የገዛችሁ ሰዎች ብዙ የጠየቃችሁኝ ሰዎች አላችሁ እንዴት እንደምትገጥሙት ክዳኑን እና ለዛ ነው እዚህ ጋር ማሳያችሁ ያለሁት ለማታውቁ ሰዎች መጥበሻ ወይ ደግሞ ይሄ የክሬፕ መጋገሪያም ቢሆን እንደዚህ አይነት የምትጠቀሙ ሰዎች በተለያየ ሳይዝ እሱ ሊከድንልን የሚችል ምጣድ መክደኛ ነው ይሄ እንደምታዩት ቀዳዳ ሁለት ቀዳዳ አለው እንፋሎት ማስወጫ ነው ያ ማለት እንጀራው አያልበውም እና አያረጥብብንም እና በጣም ቆንጆ ክዳን ነው ዩኪ ውስጥ ለምትኖሩ ሰዎች ፍሪ ዴሊቨሪ ያላችሁበት ድረስ እናደርሳለን እና ለማዘዝ ስልክ ቁጥሬን የመጀመሪያ ኮሜንት ላይ ከላይ አስቀምጥላችኋለሁ እዛው ስገብታችሁ በዋትስአፕ ላይ ኮንታክት ማድረግ ትችላላችሁ ቴክስት ላኩልኝ ኦርደር ማድረግ ለምትፈልጉ ሰዎች ማለት ነው እና ይሄ ለብዙ ሰዎች ይጠቅማችኋል ብዬ አስባለሁኝ የምትፈልጉ ሰዎች ኮንታክት አድርጉኝ እስካሁን ስለተከታተላችሁኝ አመሰግናለሁ መልካም ጊዜ